መልእክተኛ ነፋስ ውዴዋ ዘነበተ ያለሽ ከደጅሽ ሲከመር የእምባዬ በረዶ ከልቤ ሰማይ ላይ ሐዘን አዘቅዝቆ ወደ ታዛሽ ወርዶ ነፈሰተ ያለሽ የላኩትን ንፋስ ከንፈርሽን እንዲስም የምር ትገርሚያለሽ። ሕዝብ የሚያወራበት እሺ የውሉን ስም እንደ ሰው አቱኝ መግባቢያ ቋንቋ እኮ የልብ አያደርስም። ይልቅ እንኪ ቃላቱ ሰጪ ነፍ ፊደል ነፋሱ በራሱ ከንፈርሽን ሊስም ነው ለመንፈስ ይታደል። ነፋስ ነው አትበይ ናፍቆት ተሸክሞ የመጣን ሽውታ ነፍስ ነህ በይልኝ ተቀበይ ሰላምታ። ነፍስም ሌላ ትርጉም ነፍስም ሌላ ቅኔ ንፋስ ማለት አንቺ ንፋስ ማለት እኔ ሰም ስትሆኚ ወርቅሽ ወርቅ ስሆን ሰሜ ጠጋ ስትይ እኔ እልፍ ስትይ ስሜ ሰፉኝ እንዳልመጣ አሜት ጎረበጠኝ ወሬ ሰቀጠጠኝ መፈናፈኛ አጣሁ ነፋስ ሆኜ ስሜሽ የመንፈስን ትርጉም ልገልጽልሽ መጣሁ። ነፈስኩኝ በአካልሽ ነፈስኩ በከንፈርሽ ነፈስኩኝ በጆሮሽ በእንባሽ ተከሽኖ ናፍቆት ተሸፍኖ ሰማሁ እንጉርጉሮሽ። አፈር እየፈጨን ውሃ እየተራጨን ድንጋይ እያጋጨን ዓለም እንዳልቀጨን እንዴት ዛሬ ናፍቆት በሀሳብ አቀጨጨን ስትይ እየተዘትሽ ናፍቆት ስታዘሚ ሰማሁ እንጉርጉሮሽ። ነፈስኩኝ በአካልሽ ነፈስኩ በከንፈርሽ ነፈስኩኝ በጆሮሽ ነፈስኩኝ አለማይ በዱባ ሞት የታገልኳት የሞት ሞቴን የሰዋሁት እኔነቴን የዘመኔን እኩሌታ ለሷ ፍቅር እንደ ባሪያ ሚስት አድርጌ የነዛኋት ፊት ሰታይ ነው መጀመሪያ። ሳላውቅበት ያለ ቀመር ተነጥፌ ስንከረፈፍ ብልጥ አይደለች ቆጠረችኝ እንደሰነፍ። ታዲያ ይህም ብቻ አቀብሏት ኮሶ ፊቷን ጠጪው በሏት ትልነቷን ትግደልበት። የልቧን ጥም ሰው ካልገባው እጥፍ ያለ አንጀቷ ስር ትራስ ከታተዋለበት። ለምናልባት ብትሸክፈኝ እስክታርደኝ ብትደግፈኝ በአፍታ መሳቅ በአፍታ መናቅ መሰንበቻ ከመሰልኳት በዱባ ሞት ንገሩልኝ እንደተው